ሰላም ሰላም እንዴት ናችሁ ልጆች እግዚአብሔር ይመስገን እጅግ በጣም ሰላም ነኝ አይሆፕ እናንተ ሁሉ ሰላም ነው ሳምንታችሁ ጥሩ ነው ብዬ ተስፋ አደርጋለሁ ሰላም እንድትሆኑ በያላችሁበት እመኝላችኋለሁ ዛሬ ይሄንን የመሰለ ቆንጆ ፒዛ አብረን በቤታችን እናዘጋጃለን ማለት ነው እኔ ይሄንን ለማዘጋጀት 2 ኩባያ ውሃ ተጠቅሜያለሁ እኔ በርከት ያለ ለቤተሰብ ስለምሰራ ነው እርሾ ወይም ካሜራ 2 ማንኪያ baking powder ግማሽ ስኳር 2 ማንኪያ ዘይት የቡና ሲኒ 1 ሚሊሊትር ተጠቅሜያለሁ 1 ኪሎ ተኩል ዱቄት ተጠቅሜያለሁ ጨው በጣም እንደዚህ በቁንጥ ጨምርት ሆን ጨው ጨምራለሁ እና ጥቁር አዝሙድ አመቱን ሲግማሽ ማንኪያ ጥቁር አዝሙድ ተጠቅመናል እንደርሾ የሚያገለግለን መጀመሪያ አብሬ ሁሉን ከውሃው ጋር አደባልቀዋለሁ ማለት ነው ዱቄታችንን ከማረጋችን በፊት እንደዚህ ሆነ ጨው ስኳሩ ዘይቱ ሁሉም አንድ ላይ እንደዚህ ከካሜራው ጋር እንደዚህ ተበጠበጥን በኋላ ዱቄታችንን ጨምርና ማሽኑ እንዲያቦካውን ተውለታለን በሎ ሆነ ስፒድ በቀስታ ማለት ነው ቀስ ብያለ ረዘም ላለ ሰዓት እንዲያቦካው መተው እንችላለን እዚህ ጋር ቪዲዮውን ስላፈጠንኩት ነው እንጂ የፈጠነም ይመስለው ሎ ስፒድ ነው ማሽኑ እየተጠቀምኩት ያለሁት ቀስ ብሎ እንዲያቦካው ምክንያቱም ሊጡም ለፒዛ ስለሆነ ደረቅ ያለ ሊጥ ነው የምናቦካው ብዙ ደረቅ ያለ ሳይሆን ግን ደረቅ ያለ ከዛ በኋላ እንደዚህ ሊጣችን ያማረ ሲሆን ሸፍነን እናስቀምጠዋለን ማለት ነው ኩፍ እስከሚቦካልን ድረስ እዚህ ጋር አሁን ከ45 ደቂቃ በኋላ ቆንጆ የሆነ ሊጥ ሆኗል አሁን ያለሁበት ቦታ ብርዳማ ስለሆነ ነው እንደዚህ የሚቆየው አንዳንዴ እስከ ግማሽ ሰዓት ሊቆይ ይችላል አንዳንዴ ደግሞ እስከ 1 ሰዓት ሊሆን ይችላል እንደተጠቀማችሁት እንትን የካሜራ መጠንና እንዳስቀመጣችሁበት ቦታ ቦታውን ሞቅ ያለ ቦታ ሊጡን ካስቀመጣችሁ ቶሎ በፍጥነት የመቡካት ባህሪ ያለው እዚህ ጋር ሊጣችንን ለፒዛ እንደሚሆነን አድርገን ለማዘጋጀት እንከፍለዋለን በእኩል መጠን አድርገን እንከፍለዋለን ለማስተካከል እንድንመቸን ማለት ነው 2 ቦታ የቆረጥኩት ከዛ እንደዚህ አድርገን ለመዳጫው ቅርጽ እናስይዘው እና ጠፍጣፋ እንዲሆንልን እንደዚህ ስስ እንዲሆንልን እናደርጋለን እዚህ ጋር ለፒዛችንን ለመስራት የሚያስፈልጉን ግብአቶች አዘጋጅቻለሁ በቦሮኒ ያለኝ የዶሮ ስጋ ጠብሼ አዘጋጅቼ ከተፈ ያዘጋጅቻለሁ ሶስ አለኝ ሶሱ ላይ የቲማቲም ሶስ ነው ፌጦ ነው ፌጦ አይደለም ጦሲኝ የሚባል ኢትዮጵያ ውስጥ እሱን አድርጌያለሁኝ ኦርጋኖ ጨውና ትንሽ ቆንጆ በርበሬ አድርጌበት ትንሽ ጣዕም በደም ቆንጆ እንዲሆን አድርጌያለሁ እሱን እናንተ በስጋ በአትክልቶች መስራት ይቻላል ተለያየ አትክልቶች ጣብሶ ማስዋብ ይቻላል በተለያየ ነገር ማለት ነው ሊጤን እዚህ ጋር ፓትራው ላይ እንዳልኳችሁ በጣም ተለቅ ያለ ፒዛ ነው መስራውና እዛ ጋር ቀድም በመዳጫው ያዘጋጀውትን አምጥቼ ፓትራዬ ላይ እንትን ይያልኩት ነው ያስተካከልኩት ነው እዚህ ጋር ከዛም በኋላ ከላይ ዲኮራችንን ከማድረጋችን በፊት ሊጡን ሁሉም በእኩል መጠን አንዱ ጋር ስስ አንዱ ጋር ፍራም እንዳይሆንና ፒዛችን እንዳይበላሽ ካንዱ ጋር ይበስላል ካንዱ ጋር ያራል ማለት ነው ስስና ፍራም ከሆነ ስለዚህ በሁሉም ቦታ ላይ እኩል ውፍረት ያለው ፒዛ እንዲሆንልን በደንብ
فاتراتشن اللي انت نلالن بنقراتشن اللي سلا تهدات من مشكري اللوم اكل نو يمي هونو ناندازي بزي بكل عندن يوم سوس النادر قلن زي لاي كلاي ديكور من نارقو ببوروني نو بزي قام نارقو سوس نو سوس كمايونيز كهات تشيلي ከነጭ ሽንኩርት የተሰራ ከበርበሬ ያለበት ሶስ ነው አቸቶ ያለበት ሚክስ በቃ ብዙ ሚክስ የተደረገ ሶስ ነው ይሄ ራሱን የቻለ ሶስ ነው ብዙ ለብዙ ነገሮች ማባያ እዚህ ጋር ደግሞ ጣብሰን ያዘጋጀ ነው የዶሮ ስጋ አለ ስለከተፍኩት እሱን ዲኮር እናደርጋለን ከዚህ በኋላ ቺዝ ነው እናረጋው ያሁን ልጆችም ስለሚበሉት ብዙ ነገር አላበዛሁበትም ነገር ግን እዚህ ላይ ብዙ ነገር ማረግ ይችላል ቃሪያ ቲማቲም ሽንኩርት ብዙ አይነት ነገሮች ዲኮር ማድረግ ይችላል ግን ህፃናት ብዙ ጊዜ ስለማንተን ስለማይሉ እንደዚህ አይነት ነገር ህፃናትም አብረው ስለሚጠቀሙ ከኛ ጋር እዚህ ላይ ብዙ ነገር አላበዛሁበትም በነገራችን ላይ ይሄንኑ ለጾም ማዘጋጀት ይቻላል እነዚህ ሶሶቹን በመቀየር ማለት ነው እንደዚህ እንግዲህ ያማረ እጅግ በጣም ውብ የሆነ ሆኖ ወጥቶልናል የመጀመሪያችን ፒዛ እንደዚህ በጣም እጅግ ውብ ሆኖ ፒዛችን ወጥቷል እሱን በመክተፍ እናዘጋጀዋለን ማለት ነው ለመብላት እንግዲህ ቁርሰን ካዘጋጀነው በኋላ ለመበላት ሬዲ ሆኗል ከዚህ በኋላ እንግዲህ በካቻፕ ወይም በሶስ ወይም እንደዚሁ መብላት ነው እንደዚህ እጅግ በጣም ያማረ ጤነኛ የሆነ ቤት ውስጥ የሚዘጋጅ ፒዛ በቀላሉ መስራት እንችላለን ይሄ ዛሬ አብረን የሰራነው ፒዛ ነው ከዚህ በፊት ግን ሰርቼ የነበሩትን በፎቶ ከዚህ በኋላ አስገባላችኋለሁ በተለያየ ጊዜ እንደዚህ ያረጋችሁ መጠቀም ይችላልላችሁ ቤት ውስጥ ለምሳሌ ለራት መሆን ይችላል እጅግ በጣም ጣፋጭ ነው በተለይ ሶሶቹን ቀመማችሁ ካዘጋጃችኋቸው ሶስ ነው የሚሆነው በጣም ነው የሚጣፍጠው ሞክሩ ይሄንኑ ለጾም ማድረግ ይቻላል እንዳልኳችሁ ሊጡ ላይ ምንም አይነት የጾም ነገር ሳይገባበት ማረግ ይቻላል እንግዲህ ከስር እንደዚህ ሳያር እጅግ በጣም ባማረ ሁኔታ በስሏል ይኸው ከታች ያለው እንደዚህ ነው በጣም ያምራል ሆነ ለመናገር እኛ ጋር ጾም ነው ግን ያጓጓል እንት ለመናገር እና እንደዚህ አርጋችሁ ልጅ እየተጠቀመውላለሁ እነዚህ ፒዛዎች እንግዲህ በተለያየ ጊዜ በተመሳሳይ የሰራኋቸው ናቸው ከላይ የተለያየ እንዳልኳችሁ ዲኮር በማድረግ መጠቀም እንችላለን ይሄኛው ጦስኝ በጣም በዛ አርጌ ከላይ ያስተዋውቃል ጦስኙ በነገራችን ላይ ጦስኙን አሸታሽት አርጋችሁ ከላይ ስትበትኑት እጅግ በጣም ልዩ መዓዛ ነው የሚኖረው ሲበበሰለ ሰዓት ወይም ከሶሱ ጋር መደባለቅም ይቻላል ከቲማቲሙ ሶስ ጋር ማለቴ ነው እና እንደዚህ ያማረ ሆኖ ቶልናል
ይሄኛውም ደግሞ በሌላ ጊዜ ሙሉ ለሙሉ በቦሮኒ እና በቲማቲም ሶስ የተሰራ ነው። ይሄኛው ደግሞ በስጋ በቦሮኒ እና በዶሮ ስጋ የተሰራ ነው። እጅግ በጣም ጣፋጭ ነው። የሁሉንም መጀመሪያ ከሰራችኋቸው በኋላ ዶሮውም ስጋውም ሁሉ መጀመሪያ ተጠብሰው ተዘጋጅተው ነው እዚህ ላይ ዲኮር መሆን የሚችሉት። ስለዚህ እጅግ በጣም ጣፋጭ ነው የሚሆነው። መጨረሻ ላይ ከእሳት ስናወጣው እንደዚህ ቆንጆ የሆነ ይሆንልናል ማለት ነው። በየአይነቱ እንዲሆን ሰው እንደ ጣዕሙ እንደሚወደው እንዲበላ። እንደዚህ አይነት ትልቅ ስለሆነ የተለያየ ነገር ዲኮር ማድረግ ትችላላችሁ። ይህኛው ደግሞ በሌላ ጊዜ በአትክልቶች የተሰራ ነው። እንደዚሁ ሪሲፒው ግን አንድ አይነት ተመሳሳይ ነው። ሊጡን የሰራሁበት መንገድ ተመሳሳይ ነው ሁሉም። እንደዚህ እንግዲህ በአማረ ሁኔታ እንሰራለን ማለት ነው። በሌላ ጊዜ ደግሞ እንደዚህ ሚኒ ፒዛ እንሰራለን ማለት ነው። በትንንሹ ቆራርጠን በጣም ቀላል ነው። የሊጡን እንዳልኳችሁ የተጠቀምኩት ሶስ የተጠቀምኩት አንድ አይነት ነው። ስለዚህ እንደዚህ አድርጋችሁ ተጠቀሙ። በሌላ ቪዲዮ እስከምንገናኝ ቻው ለዛሬ። ወዳችኋለሁ። የተባረከ ጊዜ እመኝላችኋለሁ። በያላችሁበት ወዳችኋለሁ። ዘበናይ ነኝ ባይ